ايش منه نافكش اني اندي بتشا ام داون داتي اندي جانا كما تولت كنكو نو كما يغار اصل تتغغبو بتاي انديت اندم ياسقنو سيتعوتو بنا لا تكون ما لي متالش هلو ልጅሽ ከሆነ ሰኞ ወደ ትምህርት ቤት እናደርሰውና ከዛ በኋላ ተቀበያለሽ እስከዛም ከማዬ ጋር ጊዜ ይኖራቸዋል አሁን ከደበረሽ እኔ ልምጣልሽ እኔ ማለት ስለኛል ሁሌም በመጣ ያ ባልሽ ጋር ካላለ ወይ እንዘጋችሁ እሺ ዝብይቶች አረ እባክሽ አንሺው አንሺው ወደቀኩ እባክህ ተስቀኛት ሞክር ዛሬ ጥሩ ስሜት አይደለም አሁን በዛ ሰውዬሽ ምክንያት ነው ብሩኬ እንዳንጣላ ሰውዬው እኮ ባለቤቴ ነው ቆይ እስከመቼ ነው እንደዚህ የምትሆኚው እርግጠኛ ነኝ አንድ ቀን ያበቃለታል በጣም እርግጠኛ ነኝ አሁንም ይለወጣል ብለሽ ታስቢያለሽ አይደል እንዴት ተስፋ ቆርጣለሁ ህይወቴ እኮ ነው ህይወታልሽ እስከተስኪ ቆይ ግን አንተም እንደማየነው ማለት ነው የምታስበው? መጀመሪያ አላስብም ነበር አሁን ግን አዎ አሁን ግን ታስባለህ እሺ በቃ ገብቶኛል ላንቺ ብዬ እኮ ነው ስትጎጂ ማየት አልፈልግም ከሱ ሁኔታ በላይ የእናንተ አስተሳሰብ እኔን የምታዩበት መንገድ ነው እየጎዳኛለሁ ልንጎዳሽ ፈልገ እንዳይመስልሽ በኋላ ሊደርስብሽ ከሚችለው ነገር ለመጠበቅ ብለን ነው ግን እኮ እየጎዳችሁኝ ነው ምንም ደህና አይደለሁም አንተ እንኳን ልትረዳኝ አትፈልግም ረዳሻለሁ እኮ ከማንም በላይ ማምሽ ይገባኛል ግን ምን ለኔ የሚሆን ሰው አይደለም? አውቃለሁ እኮ መስማት ማፈልጊው ነገር እንደሆነ ግን አንዳንድ ነቶች ከዛሬ ጉዳታችን በላይ የነገ ጥቅማችን ይበልጣል ብሩኬ ግን እኮ ልጅአለሁ እሱ መርሳት የለባችሁ አንዴ ሳስተሻል ማለት እኮ ድጋይ ማስተካከላችሁ ማለት እኮ አይደለም ልታጥናናይ ብለ ነው እንጂ አንዳንድ ስተቶች እኮ አይስተካከሉ ይሄን በእውነት ካንቺ አልጠብቅም በዚህ ልክ ነው የተጎዳሽው ማለት ነው አውነቱ ልንገረ ብሩኬ አቤልም በጣም ነው የምወደው ከዚህ ሁሉ ነገር በኋላ አዎ እኔ እንደ ካዲ ካየኝ በኋላ ከጠረጠረኝም በኋላ በጣም ነው የምወደው ግን እኮ የተሻለ ነገር ያስፈልግሻል ቆንጆ ነሽ ተመረሻል እስኪ ብሊን አስቢበት ምንድን ነው ማስበው ልጄን አባት ማሳጣት አሁን ስታለው እንዴ አንቲ እንዴት ነው የምትናገረው እውነቴን ነው የልጁን ስለልም ሆነ ለመጠበቅ ነው እንጂ ሱፊት ማልናገረው አንድ ቀን እንኳን ያባትነት ፍቅር ሰጥቶት አያውቅም እሱን በጊዜ ሂደት እውነታው ሲገባ ይስተካከላል እርግጠ ስኪ ሲገባው ሲጀምራው ቆይተኛ እንዴ ነው ተከሰክሹ በትክክል ነው እነሱ ደግሞ ነው ማናቸው እህቶቹ ብሩክ ያትቀልል እሺ ቆይ በብስጭት ልጁን አንድ ቀን ተናገረ ተብሎ አባትነቱ አይፈቅ ነገር አንድ ቀን አንቺ ረፋውቀሽ ነው የተኛሽ? ሲጀመር አትረዳኝም ምክንያቱም በኔ ቦታ ሆነ ካላየከው ካንቺ በባሰው ሁኔታ ላይ ተቀምጫቃለሁ እኔ እንደ ችግር አላየሁትም አያ ልዩነታችን እኮ እዚህ ላይ ነው አዎ አንቺ ሞስት ሆነሽ ችግሩ እንዴት ታይሻል? ውስጥ ውስጡን አለም ይጎዳሽ? እና ልፍታው? እንደሱ አልወጣኝም እሺ ምን ላርገው? እስኪ ንገረኝ። በቃ ወነቱን ንገሪው። የቱን ወነት? ስለኔና ስላንቺ ያለው ወነት። ብሩኬ እየቀለድኩ ነው በለኝ። አይደለም። ለሰባቹ ሁሉ መነሻ እኔ ነኝ አይደል እንዴ? ባንቴ ተነሳ ምንም አይነት ጸብ አልተነሳም። እዚህ ውስጥ አትግባ የሌለ ነገር አታውራ። የዝግሩ ዋና መንስኤ እኔ ሆኜ ሳለ እንድን የለህበትም እምትይኝ? ነገርኩ እንግዲህ። የለህበትም ማለት የለህበትም ማለት ነው አሁን በቃ ወሬን ቀይር እሳቱን ማዳፈን መፍትሄ አይሆንም ወይ ቀጣጣል ወይ ጥፋ አንዱ ምረጭ በጣም ብዙ አማራጮች አሉ እኔ የሚሆነኝን አማራጭ ተረጋግቼ ወስናለሁ መስሎሽ ነው ሁለት ምርጫ ነው ያለሽ ወይ እውነቱን መናገር ወይ ደግሞ በእሳቱ መለብለብ ተውኝ እውነቱን መናገር እንደማልችል አንተም እኔም በደንብ እናውቀዋለን እኔ ግን እችላለሁ እኔ ልንገረው
በቃ ብሩክ ስለ ንጽህና ማውራት አውቁም። ንጽህነትን አንተ ብቻ ካወቅክ በቂ ነው። ስለ ራስን ያልሽኝ ብሌን፣ ስለ ራሴ ማሰብ ነው ይመስልሽ? እንደዛ እኮ ለማለት ፈልጌ አይደለም። እና ምን ለማለት ፈልገሽ ነው? በቀጥታ እኮ ራስ ወዳድ ነኝ ያልሽኝ ነው። ቆይ ለምንድነው ነገሮችን በሌላ መንገድ የምታየው? በትክክል በተናገርሽበት መንገድ ነው ያየሁት። ምንም የተወሳሰበ ነገር የለውም። እንደዛ እያልኩ አይደለም ብሩክ፣ ያንተ ንጽህና በዚህ መንገድ። አሁንም ደግመሽ ያንን ነገር ትኛለሽ፣ ንጽህና ትኛለሽ። እንዴ ቆይ እስኪ ከመናደድ በፊት ንግግሬን አስጨርሰኝ። ምንም የማዳምጠው ነገር የለም። የምታስቢውን እኮ ተናገርሽ አይደል? አልተረዳኝም እኮ ብሩኬ። ለምን ደግሞ አትሰማኝ? ተረጋግተህ አትረዱኝም፣ አትሰሙኝም። ሁሌ ራስሽ እንደተጎጂ ነው የምታየው። አውቃለሁ እኮ አንተ ምን ያህል ተጎድተሃል። ያንቺን ያህል አይደለም፣ ከአንቺ በብዙ እጥፍ ነው የተጎዳሁት። አሁን ችግር ለማወዳደር አይደለም የተገናኘ ነው። ሁሉም ሰው የራሱ የሆነ ሚዛን አለው። ያንቺ ሚዛን ግን ትክክል አይደለም፣ ያውም ወደሽ ለገባሽበት ነገር። ወድጄ ነው? አንተ ግን እኔ ምን ጨርሼዋል። ለዘመናት ስባል የነበረውን ነገር አንቺም ደገምሽው። እሺ በቃ አሁን ተረጋጋ፣ ወሬን ቀይር። አዎ እንደውም ልሂድ። እንዴ ቆይ በባዶ ቢልቴን ነው እንዴ? እሺ የሆነ ነገር ቅመስ። አረ ይቅርብኝ፣ የባልሽ መምጫ ደርሷል። እንደውም ዛሬ ለምን እዚህ አታድርም? በዛውም ትቀራረባላችሁ። አይ ዛሬ ይቅርብኝ፣ ባይሆን ሌላ ቀን እመጣለሁ። እሺ ብትቆይ ግን በጣም ደስ ይለኝ ነበር። ደግሞ እኔን አይቶ እንዳይበጠብጥሽ። ሰላማዊ ምሽት ይኑርሽ። ተቀይመኝ አይደለም አይደል? አልተቀየምኩሽም፣ ግን ትዳርሽ አደጋ ላይ ነው። በእኔ የተነሳ እንዳሰቃይሽ አውቃለሁ። እሱ እኮ ያለፈ ነገር ነው። ጊዜው ቢያልፍም ህመሙ ግን አሁንም አለ። ብሩኬ ለአንተ ያደረግኩት ሁሉ ግዴታዬ ነው። ምንም የተለየ ነገር የለም። እናት ልጅን ማሳደግ ግዴታ አይደለም በምትልበት ዘመን አንቺ ግን ዛሬማ የሆነ ነገር ሆናል። ዝም ብለህ ትናደዳለህ፣ ታኮርፋለህ። ፍቅር ያዘህ እንዴ? ቀልደኛ ሆነሻል። ፍቅር አልሽ? ምን ነው የኔ ወንድም፣ ለፍቅር ምን ያንሳል? ሲጀመር ምን አለውና? ምንም እኮ የለውም። ፍቅረኛ ለመያዝ ሰው መሆን ብቻ በቂ ነው ልትይኝ ብቻ እንደው? አዎ እና በቂ ነው ለምትለው? እስኪ ጠይቅ። አሁን ይህን ለማብራራት ምንም አይነት አቅሙ የለኝም። ልክርክር እኮ አይደለም፣ እንደዚሁ ሀሳቡን ለማወቅ ነው። ሰው መሆን ብቻ ለፍቅር በቂ ነው ብለሽ ነው የምታስቢው? በል በቃ እሺ፣ ልጄ ናፍቆኛል። እኔ ምሱን ላውራ። እሺ ቻው። አቤልዬ የኔ ውድ ባል እንኳን ደህና መጣልኝ። ምን ነው ሲሰርቅ እንዴት የያዘ ሰው ልምት መጣች? በሉ ደህና ነው። አሀ ገብቶኛል መልእክቱ። እኔም ጭቅጭቅ ሰልችቶኛል። እንደምታስበው አይደለም። የምር ላስረዳ ስማ። ታውቃለሽ ግን እኔ ግን ምን ያህል መልካም ሰው እንደሆንኩ ግን ምን ያደርጋል። አንቺ ግን መልካምነት የተጠቀምሽ ወይ? ቆይ ስንቴ ልንገርህ ብሩክ ወንድምሽ መሆኑን እንደ ወንድምሽ የምታየው ጓደኛ መሆኑን የምነግርህ ይሄ ቀድ የሚያበቃበት ቀን በቅርብ ነው። እባክህን በቃ አሁን አቢ የሚመጣበት ሰዓት ደርሷል። ሌላ ጊዜ እናወራለን አይደለም? አቢ የሚመጣበት ሰዓት ቅሌትሽ እንዳያውቅ አይደለም? ምን ማለት ነው? አቢ እኮ የሁለታችን ልጅ ነው። የእኔ ብቻ የምትሆን ሚስት ስትኖረኝ ያኔ ይቀበል ነበር። ወዴት ነው የምትሄደው? አሳምመኝ የትም ሄድ አልችልም። እሺ ይኸውልህ፣ አቢ ደግሞ ወደድክም ጠላህም የሁለታችን ልጅ ነው። እሺ እንዴት ነው የሚገባው ሰውዬ ግን? ዛሬ የሆነ ቦታ አብረን እንሄዳለን። እኔ እንጃ ቆረጥኩ እንዴ? ምንም አላስታውስም።
አራት ወቃ ማን ነው ደግሞ ልጅ ይመርፍ የሚወቀው? አራት አባቴ እዚህ ቁጭ ብሏል እንዳታስቆጣኝ። አዎ መጣለሁ። ከሰዓት መጣለሁ። እሺ እናቴን ደግሞ እንዳታስቸግራት። እሺ እኔ እወጣለሁ። ልጁ ዛሬ ትምህርት ቤት አይሄድም? አዎ አንድ ጉዳይ አለ። የምን ጉዳይ? ከማዬ ጋር ምን አድርገው ነገር አለ? ከትምህርት አስቀርቶ የሚያስገድ ምን አስቸኳይ ነገር ገጠመሽ? አንዳንድ ምን አስተካክላቸው ነገሮች ስላሉ። አንዳንዴ ነገሮችን ደጋግመሽ እያሰብሽ ተመሳሳይ ነገር ነው የምታወሪው። ቴ በቃ ነገርኩኩ። ምንድን ነው ነገርሽኝ? ወይስ አይመለከተም ልጅ አይደለም እያልሽኝ ነው? ለኔም እኮ ልጄ ነው። ምንድን ነው የምትናገረው? እውነታውን ቢያውቅ አይሻልም? እንደ አባት አይቼም አላውቅ፣ ክብር ተሰጥቶኝም አያውቅ። ደግሞ እኮ እንደ አባት ሆነ አንድ ቀን እንኳን ኃላፊነት ግን ተወጥታ አታውቅ። የአባትነት ወንበሩን ጓደኞች ተብዬ ተንፈላሶ ተቀምጦበታል መስሎ ነው። አንተ ያሽቀነጠርከውን ወንበር ነው ከመውደቅ ያዳ ነው። እውነትን ፍቅር አውሮሻል። በቃ እሱ ሁሌም ፍጹም ነው አይደል? አሁን እሺ እናቴ ጋር ስለምሄድ ሰላም ይስጠኝ። አባቱ ጋር ልትወስጂ ነው አይደለ? እናቴ ጋር ላኩት ምትዩ? ኧረ አንተ ሰውዬ የምትናገረውን ነገር እያሰብክ ባላስበስ ምን ታመጫለሽ? አፍን ዝጋ። አንተ ሰውዬ ምንም ከራስ ጋር አይደለም፣ ከራስ ጋር ሁን። እኔ ላልጄን ግን ተሆን። ከአባቱ ጋር ልተዋችሁ? አሁን ወደ ትክክለኛ መስመር እየመጣች ነው። ይኸውልህ አንተ ምንም ራስ ከየሆን ካለም ራስ ትስታል። አሁን ከቤት ይወጣልኝ። ማ ከቤት ነው የምወጣው? አንቺ ራስሽ ወደ መጣሽበት ተመለሽ። ሂጂ ከቤት ውጭ። አንተ እስስት፣ አንተ የተረገምክ እስስት። ራሱ እንዳንተ አይቀያየርም። እሺ አሁን ይኸውልሽ፣ ወደማልፈልገው ነገር አትተሽ፣ ቀጥለሽ ከቤት ውጭ። እውነታው ግን አንድ ቀን ይገባል። እውነታው ማ ይገብቶኛል። እውነታው አንድ ቀን ሲገባ እንደምትጸጸት እርግጠኛ ነኝ። እሺ እውነታው ማ አንቺን ሚስት አድርጌ የተቀበልኩበት ቀን ነው። አፓርታማ ድረስ መምጣት ጀመርክ? ሰላይ ቀጠርክ እንዴ? ስራ ቦታ ሄጄ ነበር። ጓደኛ ነው እዚህ እንደሆንክ የነገረኝ። እሱ ነው አንዱ ጠላቴ። የሰው ጠላቱ ክፉ ሐሳቡ ነው። ይቅርታ እየሰደብከኝ ነው? ነው ወይስ ስደብልኝ ብላ ላከችክ? እሷ እኮ ስለአንተ ክፉ እንኳን አውርታ አታውቅም። እኔ ግን ግፈኛ፣ ለትዳሩ ማለውን ሰው ስለሆንኩ አንተ ቀማኝ ማለት ነው። እኔ ሰው ሚስት አልቀማም፣ አስተዳደግም አይፈቅድም። ከዚህ በላይ ስትሰድበኝ ዝም ልል አልችልም። ስለዚህ በክብር ሄድልኝ። የመጣሁበትን ጉዳይማ ሳልነግር በፍጹም አልሄድም። እኔ ደግሞ የአንተን ልፍለፋ ማዳመጥ አልችልም። የግድ ታዳምጠኛል። ማን ነው የሚያስገድደኝ? ባክ እኔ ያስገድዳለሁ? የግድ ልታዳምጠኝ ይገባል። ማነ ብሩክ፣ ስለ ሚስቴና ስለ ልጄ ስለ መሰለኝ ልጄ ታግሻለሁ፣ ግን አሁን በቃኝ። ገና ምኑን ጀምረ ነው የሚበቃ? እባካችሁ ተውኝ። በቃ አታላችሁኛል፣ ተጠቀማችሁብኝ። አሁን ምን ፈለጋችሁ ከኔ? የማታውቀው እውነት አለ። ይጎዳኛል፣ ከዚህ በላይ ልቋቋም አልችልም። እባክህ ተውኝ። እመነኝ፣ ህይወትን የሚያስተካክል ነገር ነው ያለኝ። እንዴት አምናለሁ? አታለኛል እኮ። ቆይ እኔና በላይ እንደማገጥ ነው በእርግጠኛ ያደረገ ነገር ምንድን ነው? ከአይኔ በላይ ማስረጃ የለም። ቤቴ ባላስገባ ኖሮ ህይወቴ እንደዚህ አይመሰቃቀልም ነበር። አሁንም ቢሆን ህይወትን የሚያመሰቃቀል ተራቅናት ነው። ተራቅናት? በወንድሟ ሰርግ ቀን ማታ የተፈጠረውን ያላየው ይመስላል። የዳኒ ሰርግ ነው የምትለው? አዎ የዳኒ ሰርግ። የዛን ቀን ማታ እሷ ሰክራ ነበር፣ አንተ አቅፋት ወደ መኝታ ክፍል አስገባት። ከዛን ያደረግከውን ታውቀዋለህ? ምንም አላደረግኩም፣ አስተኝቻት ብቻ ነው የወጣሁት። ጫፍ ይዘህ ብቻ አደምድም። ካስተኛት በኋላ ወደ አንገቷ አጉንብሰ፣ ታዲያ አንተ ጸሎት እያረክላት ነበር? በጣም ባለጌ ሆነ፣ ቢነግሩህም አይገባህም። እንደውም ይለይልህ፣ አቢ የኔ ልጅ ነው። እሺ
እቺ ቃል የውላችንም ህይወት መቋጫ መሆኑን እንዳትረሳ። ፈሪ ነው የሚለፈልፈው እንደ ወንዱን። እሺ ወንድነቴንም በቅርቡ አሳያለሁ። ጠብቃለሁ። ግን እንደ ወንዶች ሆናለሁ ብለ እንዳትበላሽ። መበላሽትን የሚያቅ የተበላሽ ሰው ነው። ንግግራችን ወደ አልተፈለገ ዓላማ እንዳያመራ ተጠንቀቅ። የኛ ባለ እውነት አይዞ፣ እውነቱን ሳትናገርም አልገለም። አትመቆቅ። እሺ እውነት የሚባል ነገር የለም። እሺ እናንተ ወዴታችሁ? ሂዷ ወደ ሞቀ ቤታችሁ። ልንዬ በእናትሽ ፍቀጅልኝና አንዴ በቦክስ ልበል። እስኪ ሞክረኝ። እሷ ናት አይደል የልብ ልብ የሰጠች? አብዳችኋል መሰለኝ። ብሩክ ተነስ እንሂድ። ፈራሽ እንዴ እንዳይጎዳብሽ? ቆይ አንተ ሰውዬ አበድክ እንዴ? ለምንድነው በጊዜ ጸበል የማትሄደው? እኔ አላበድኩም ላብድም አልችልም። ግን ለጸብ ከፈለሽ ችግር የለውም አለው። ና ና ና በእናትህ ና ሂድ በእናትህ። እዚህ ባልን ነበር አሁን መብላት መጠጣትም አልፈልግም። ካልበላሽ ወይ ካልጠጣሽ መጠንከርኳች ታውቂያለሽ፣ ትልቅ ፍልሚያ ነው የሚጠብቅሽ። እኔና ቤላ እንፋታ። አንቺ እኮ አትቀልጂ፣ በሳቅ ነው በቃ ፍርስ የምታደርጊ። አልቀለድኩም፣ ከምሬ ነው። ማለት ሎንግ ዲስታንስ ትዳር ሊሆን ነው ወይስ ምን ልትባሉ ነው? አልገባኝም። ወደ ቤት እመለሳለሁ። በላ ይህ ደግሞ ከቀልድሻቸው ቀልዶች ሁሉ ይለያል። ለስታንዳፕ ኮሜዲ ነገር አሞክሪ እንደ ሀሳብ። አትቀልድ ብሩክ፣ ነገውኑ ወደ ቤቴ እራስ ትመልሰኛለህ። እሺ እስካሁን ተቀላልደና፣ አሁን ደግሞ ወደ ቁም ነገር እንግባ። ጠበቃ አግኝቻለሁ። ነገ ጠዋት ጉዞ ወደ ቢሮ ወስኛለሁ። ወደ ቤቴ ሂጄ ትዳሬን ማዳን አለብኝ። ሴት ነኝ ደግሞ ይህን ማድረግ አይከብደኝም። ይህ እኮ ከብላት ጋር አያገናኘውም። የመኖርና ያለመኖር ጉዳይ ነው። እንዴት ነው ያየሽው? አቤል ናውቀዋለሁ። እኔ ምንም ሊያደርገኝ አይችልም። እኔ አንዳንዴ ሰውየውን በስሙ ልክ የምትመዝኘው ነገር ግርም ነው የሚለኝ። እኔም ማውቀው አቤል እንደ ስሙ ነበር። ችግሩ ለአንቺ ብቻ የሚታየው አቤል መሆኑ ነው። ምንም ብትል ሀሳቤን አታስቀይረኝ። አንቺ ምንም ብትይ ሀሳቤን አታስቀይረኝ። መለሳለሁ። ወደ እሳ ስቴጂ መቼት ቁሜ አላይሽም። ለስንት አመት አብሬ ኖርኩት ባሌ እኮ ነው ነበር ብለሽ አውሪ። አሁን አውሪ ነው። አውሪ ደግሞ ባልሽ ሊሆን አይችልም። እና እኔ ከመረጥኩት ምን ይሆን? አንቺ ትልቅ ሰው ነሽ፣ የሚጠቅምሽን ታውቂያለሽ። ልጁ ግን አይሄድም። ይሄዳል። እሱም እንደሆነ አባቱ ጋር ነው መሆን የሚፈልገው። ቆይ እውነት ልጁ አባት አለው ብለሽ ነው የምታምኙ? ብሩክ እባክህ፣ በዚህ ጉዳይ ስንቴ ነው የምንጨቃጨቀው? ለነገሩ ልክ ነሽ። ሰምተሽ ስለማትለውጪው ነገር ዝም ብዬ እለፋለሁ። ይልቅ አሁን ተወኝ፣ ደክሞኛል። እሺ ቢያንስ የሚበላ ነገር እንኳን ይምጣልሽ። እኔ ምንም መብላት አላሰኘኝም፣ እንደውም ብተኛ ነው የሚሻለኝ። እሺ በቃ እረፍት አድርጊኝ፣ ይሉጣልሽ። ብሩኬ ወይ ትረዳኛለህ ብዬ አስባለሁ። ባልረዳሽ ምን ለውጣለሁ ብለሽ? ልጄን በተፋቱ ቤተሰብ ውስጥ ማሳደግ ስለማልፈልግ። ውሸት በሞላበት ቤተሰብ ውስጥ ማሳደግ ትፈልጊያለሽ? አስሬ ውሸት ውሸት አትበለኝ። ይሄ እኮ የቤተሰብ ሚስጥር ነው። አውጥቼ ደግሞ ልበትነው አልችልም። አሁን ውጣልኝ። አቢን ጥራልኝ። ደግሞ አቢ እኮ ከነ ማድረግ እየተጫወተ ነው እኮ። ጥራልኝ፣ ናፍቆኛል። ሰላም ዶክተር፣ ብሌን ነኝ። አዎ ብሌን ነኝ። አቢ ናት። እኔ የምልህ ዶክተር፣ ውጤቱ እንዴት ሆነልኝ? የአሁኑ ቅዳሜ ይደርሳል? እሺ አመሰግናለሁ።
አቤት ትክክልኝ? የእውነት ዶክተር በጣም ደስ ይለኛል። አመሰግናለሁ። እሺ ዶክተር መልካም ቀን። እሺ በቃ መልካም ቀን። አቢ አቢ ና አሁን መጣ ግን ገነሽ ደው ይሽ ነግራለሁ። እንዳብሊ እዚህ ነን እንዴ? መቼ መጣ ነው? እዚህ ነበርኩ ግን አሁን ልሄድ ነው። እንዴ ወዴት ልትሄድ ነው? ሰላሚን ወደማገኝበት። ይሄ እኮ ቤት ነው ነበር። ምን ያደርጋል? አንቺን አምኜ ጉም ዘገንኩ። አቤልዬ ብሩክ እኮ ስራው አይመለከተኝም። አትንገሪኝ። እናንተ እንደፈለጋችሁት ነው። እባክህ ተረጋጋ። ሁሉንም ነገር ላስረዳ። ስንት ያስረዳሽኝ? አሁን ጆሮዬን ትቼ አይኔን ማመን ጀምሬያለሁ። በፍጹም የኔና ያንተ መተሳሰር እንደዚህ በቀላሉ ሊበጠስ አይችልም። እኔ ማምኜሽ ነበር። ህይወቴን አሳልፌ ሰጥቼሻለሁ፣ ዋጋ ከፍዬልሻለሁ። ለአንቺ ግን በቂ አይደለም። ከበቂም በላይ ነህ። ግን አንተ አታምነኝም። ችግሩ እሱ ነው። ምን አይችልምን? ቆይ ሚስትህ እኮ ነኝ። እኔን ያላመንክ ማን ልታምን ነው? ለመጨረሻ ጊዜ ልጠይቅሽ፣ ብሩክ ምንሽ ነው? ወንድሟ ነኝ። እሱማ የእናንተ ተረት ተረት ነው። ብሩክ እዚህ ውስጥ አልቃት ትግባ። አሁን አንተ ውጣ። በቃ ውጣ፣ በቃ እኛ እናወራለን። ውጣ። ሲጀመር ለራሱ የማይታመን ሰው ነው። ሰው ማያም ነው። እየሰደብከኝ ነው? እንደውም ልንገርህ፣ በጣም ባለጌ ነሽ። በፍጹም ለብሌን አትመጥናት። አዎ አልመጥናትም። እና ማን ነው የሚመጥናት? በጣም የወረድክ ሰው ነህ። ብሌን ነይ እንሂድ። ሂዱና ልጆቻችሁን በሰላም አሳድጉ። ነይ እንሂድ። ለመጨረሻ ጊዜ ከዚህ ሰውዬ ጋር ነይ። ደግሞ ለምን ደወልሽ? እናት አለች አይደል? እናትን ጠይቅ። አይ እንግዲህ አታሰልቸኝ። አጎት ብሩክ ምንድን ነው የነገረ? መለፍለፉን ትተህ አጎት የነገረህን ንገረኝ። ማንንም ዲቃላ መጥሽ ልጅ ነው ልትይ ነው እንዴ? አስከዝጋሽ ዲቃላ ምን እንዳጠራው ልጅ የቀረ ነገር ይቀር ይችላል። እሺ ይኸውልሽ፣ እንደው ተለማ ነው ተመጣ ነው። ልቀቀኝ ልቀቀኝ። አንቺን ምን ለማመጥበት ታች ጊዜውም አይደለም። እሺ እስካሁን ታገስኩሽ
አንተ ደግሞ እዚህ ምን ታደርጋለህ? ብሌንን ብሌንን ፈልጊ። ብሌን ትናት ብሌን የሚገባትን ቅጣት እየተቀጣች ነው። ማለት እንዳትጠጋኝ እንዳትጠጋኝ። ምንድን ነው እጅ የሚንቀጠቀጠው? እህቴ ምንድን ነው ያረካት? ዛሬ ደግሞ እህት ሆነች? አዎ፣ አመንክም አላመንክም ብሌን እህቴ ናት፣ የአባቴ ልጅ። ምን ይኸውልህ፣ አሁን የት እንዳለች ብቻ ንገረኝ። መጀመሪያ የጀመርከውን ጨርስልኝ። እኔ ብሌን አባት ከሰራተኛ የወለደኝ ልጁ ነው። ይህን ታሪክ ለዘመናት ደብቀን ነው ቆይተናል። ምክንያቱም አባቴ ከነበረው የስራ ድርሻና እናታችን ላይ በማህበረሰቡ ጫና እንዳይደርስባት ሲባል ከአባቴ ተገልዬ እናቴ ጋር እንዳደርግ ተፈረደብኝ። እውነቱ ይሄ ነው። ታዲያ ብሌን ለምን ይሄን አልነገረችኝም? ምክንያቱም ለአባቷ ቃል ገብታለታለች። ይህ ወረቀት ደግሞ አቢ ልጅ ስለመሆኑ ማረጋገጫ ነው። አንተ ስላለመንካት ብሌን በጣም ተጨንቃ ስለነበር የዲኤንኤ ማረጋገጫ አሰርታ ነበር። ማየት ትችላለሽ። ምን? ልጄ? ልጄን ነው ልገድል የነበረው? ልጄን ልገለው ነበር? አዎ፣ ሚስቴን ገድያታለሁ እና አሁን ልጄን ልገድል እየወጣሁ ነበር። እህቴን ገደልካት? እህቴን ገደልካት? እገልሃለሁ! እገልሃለሁ!